ሰላም ጤና ይስጥልኝ ውድ ተመልካቾች፣ በዚህ ቪዲዮ ላይ አዋሽ ባንክ የሚያወጣቸው ስራዎች ላይ በቀላሉ ሞባይላችን ወይም ላፕቶፓችን ተጠቅመን ቤታችን ቁጭ ብለን እንዴት አፕላይ ማድረግ እንደምችል ከመጀመሪያው እስከ መጨረሻ ያሉትን ሙሉ ስቴፖችን አሳያቸዋለሁ። አብራችሁ እንድትቆዩ በአክብሮት እጠይቃለሁ። በመጀመሪያ ጆብስ ዳት አማዘን ኢትዮጵያ ዳት ካም የሚል ብራውዘራችን ላይ እንጽፍና ቀጥታ ወደሱ እንገባለን። ደን የጆብስ አማዞን ኢትዮጵያ ዶት ኮም ዌብሳይት ነው። ስለዚህ ወደ ታች ስክሮል እናደርግና አዋሽ ባንክ ያወጣውን ስራ ማየት እንችላለን። ይሄ ዛሬ ጁላይ ያወጣው ስራ ነው። ሌሎችም አሉ። ለምሳሌ አዲስ አበባ ኤዱኬሽን ቢሮ አውጥቶ፣ ዳሽን ባንክ፣ ሸገር ማይክሮ ፋይናንስ፣ አዲስ ኢንተርናሽናል ባንክ፣ ብርሃን ኢንሹራንስ ባንክ፣ እናት ባንክ፣ ብርሃን ባንክ፣ ዳሽን ባንክ ካሁን በፊት ሌሎች ያወጣቸው አሉ። ሲንሄፌት ኦፊሰር አይኢ ኔትወርክ የሚባል ሌሎችም አሉ። ያው እዚህ ውስጥ ይሄ ዌብሳይት ውስጥ እንገባና የምንፈልገውን ስራ ቀጥታ ክራይቴሪያዎቹ ምን ይመስላሉ የሚለውን አሁን የአዋሽ ባንክ ነው ላሳያቸው የፈለኩት። አዋሽ ባንክ ጆብ ቫካንሲዎቹ ላይ 2020 የሚለውን ለዛሬ እንደ ኤግዛምፕል አሳያቸዋለሁ። በነገራችንም ማሳያቸው ሁሉም ስቴፖች ተመሳሳይ ናቸው። አዋሽ ባንክ ላይ እንዴት አፕላይ ማድረግ እንደምችሉ አሁን የማሳያቸው ስቴፖች ከዚህ በኋላም ለሚወጡ ስራዎች ተመሳሳይ ስቴፕ ናቸው ያለው። አንድ አይነት ሆነ የሚቀየረው ብቻ ምንድን ነው የስራው ታይፕ ነው። የስራው ታይፕ ብቻ እሱን አይታችሁ አፕላይ ማድረግ ብቻ ነው። ስለዚህ ከአሁን በፊት በነገራችን ላይ ስለ አዋሽ ባንክ አፕላይ እንዴት ማድረግ እንደምችሉ ለፍሬሽ ተቀጣሪዎች አሳይቻለሁ። በዛሬው ማሳያችሁ ደግሞ ለስራ ልምድ ላላቸው ወይም ኤክስፔሪንስ ላላቸው ሰዎች ነው ማለት ነው። ለምሳሌ እጁ ላይ ያወጣው ስራ እነዚህ ያሉ ሙሉን እናንተ ማንበብ ትችላላችሁ። እዚህ ጋር እያየን መሄድ እንችላለን። ያወጣቸው ማናጀር ስዊች ማናጀር ዲቪዥን የሚላለ ኳሊፊኬሽኖቹ ምን ይመስላሉ፣ አንደር ግራጁዌት ዲግሪን ኢንፎርሜሽን ቴክኖሎጂ ን ሪሌትድ ሰርቲፊኬት ኦፍ ፔመንት ስዊች ማኔጅመንት ኤንድ ቪዛ ኦር ማስተር ካርድ ኦር ዩፒአይ ኤንድ አዘር ሪሌትድ ሰርቲፊኬሽን ሪኮመንድድ ፕላስ ሚኒመም ኦፍ 8 ይርስ ማኔጅመንት ኤክስፔሪንስ ኢን አይቲ ሊዲንግ ቲምስ አውት ኦፍ ዊች 3 ይርስ ኦፍ ኤክስፔሪንስ ወርኪንግ ፔመንት ስዊች ኤንድ ኦፕሬሽንስ ይላል። ሌላኛው ስራ ማኔጅመንት ፕሮኩርመንት ዲቪዥን ኳሊፊኬሽኑ ተቀምጣል። ሶስተኛ ላይ ብራንች ማናጀር ዲቴይሉ ማንበብ ትችላላችሁ። እነዚህ ያሉ አራተኛ ላይ አሲስታንስ ኮንታክት ሴንተር የችኛው አራተኛዋ ለፍሬሽ ግራጁዌት ናቸው። ቢኤ ዲግሪን አካውንቲንግ ኢኮኖሚክስ ማኔጅመንት ኦር አዘር ሪሌትድ ቢዝነስ ዲሲፕሊንስ ማለት ነው። ሜይንሊ ኖሌጅ ኦፍ አፋን አፋር ኤንድ ሶማሌ ላንጉጅስ አድቫንቴጅስ። ስለዚህ እነዚህ ውስጥ የሚመቻችሁን ስራ እናንተ ትመርጣላችሁ ማለት ነው። ኢንተረስት አፕሊካንትስ ሁ ፊልፍዛበል ክራይቴሪያ ዩ ካን ሪድ ሞር። ሁሉንም ማንበብ ትችላላችሁ። እኔ ያው እንዴት አፕላይ ማድረግ እንደምችሉ ስለሆነ ማሳያችሁ። ለእናንተ የሚመቻችሁን ስራ ከመረጣችሁ በኋላ ካነበባችሁ በኋላ ይችን አፕላይ ፎር ጆብ የምትለዋን ክሊክ ታደርጋላችሁ። እሷን ክሊክ ስታደርጓን ልክ ከታች ቱ አፕላይ ፎር ዲስ ጆብ ፕሊስ ቪዚት ጆብስ ዶት አዋሽ ባንክ ዶት ኮም ምትላለች። ስለዚህ ይችን ጆብስ ዶት አዋሽ ባንክ ዶት ኮም ምትለዋን ክሊክ እናደርጋት፣ ቀጥታ ወደዚህ እንመጣለን። አሁን አካውንት ካለን ቀጥታ በአካውንታችን ኢሜይላችን እና ፓስወርዳችን ጽፈን በዚህ አካውንት የሰጠው መግባት እንችላለን። ነገር ግን ከአሁን በፊት በአዋሽ ባንክ ላይ አፕላይ ለማድረግ ምንም ተመዝግባችሁ የማታውቁ አዲስ ከሆናችሁ ይህን ብትሞሉት ኤረር ስለሚላችሁ መግባት አትችሉም ማለት ነው። ስለዚህ እኔ ከመጀመሪያው እስከ መጨረሻው ስለሆነ ማሳያችሁ፣ አሁንም ማሳያችሁ አዲስ ገና ወደዚህ አፕላይ ማድረግ የሚፈልግ ሰው ነው። አፕላይ አድርጎ የማያውቅ ማለት ነው፣ ወይም አካውንት ከፍቶ የማያውቅ በአዋሽ ባንክ ማለት ነው። አካውንት ስላቸው የባንክ አካውንት ማለት አይደለም፣ በዚህኛው የስራ ማስታወቂያዎቹ ላይ ለማለት ፈልጌ ነው። ስለዚህ ሳይን አፕ ነው የምትለውን ክሊክ እናረጋታለን። ለአዲስ ሳይን አፕ ነው ክሊክ ስታደረጉ ይሄ ይመጣላቸዋል። ኒው ዩዘር ሬጅስትሬሽን የሚል ይመጣላቸዋል። ስለዚህ እዚህ ጋር ፈርስት ኔም ጽፋላችሁ። ሌታ ሰይ ማይ ፈርስት ኔም ይስታየ እየጽፋለው ላስት ኔም ላይተሰ ገብሬ ገብሬ ብዬ ጽፋለሁ። ታዬ ገብሬ ላስት ኔም ሚድል ኔም ካስፈለገ በኋላ ጽፋለሁ። የኔክስት ሌተር ኢሜይል አይዲ እዚህ ጋር ኢሜይል አይዲ ራሳችሁ የምትፈልጉትን ኢሜይል አይዲ መስጠት ትችላላችሁ። እኔ አሁን አንድ የራሴ ኢሜይል መስጠት ትችላለሁ ማለት ነው። እናንተም የራሳችሁን መስጠት ትችላላችሁ። የራሳችሁን ኢሜይል መስጠት ትችላላችሁ። ኢሜይል እጽፋለሁ እዚህ ጋር
ስለዚህ እናንተ የራሳችሁን ጽፉ፣ እኔ የራሴን ነው እየጻፍኩ ያለሁት። በነገራችን ላይ እዚህ ጋር የራሳችሁ የምታውቁት ኢሜይል መሆን አለበት። ፓስወርድ የምትጽፉት ደግሞ ፓስወርዳችሁ፣ ሪመምበር ፓስወርድ የምትሰጡት ፓስወርድ የኢሜይላችሁን ግዴታ መሆን የለበትም። እናንተ ይሆነናል የምትሉትን አዲስ ፓስወርድ እዚህ ጋር መስጠት ትችላላችሁ። ብቻ ማትረሱት ቁጥር ይሁን እንጂ ማትረሱት ፓስወርድ ይሁን እንጂ እኔ መጠቀም ትችላላችሁ። እኔ ጋር እዚህ ጋር እንደ ኤግዛምፕል ማሳያችሁ አንድ ሁለት ሶስት አራት አምስት ስድስት ኤግዛምፕል ስለሆነ እኔ የራሴ የማልጠቀምበት ስለሆነ ለዛ ነው ለእናንተ ቪዚብል ያደረኩላችሁ። ካፒታል ኢፒ ከአራት ከአንድ ጀምሬ እስከ ስድስት ነው እያደረኩ ያለሁት። አፕሊኬሽን ታይፕ እዚህ ጋር አሁን ነን አዋሽ ባንክ ስታፍ ማለት የአዋሽ ባንክ ስታፍ ያልሆናችሁ የሌሎች ባንኮች ግን ስታፍ ልትሆን ትችላላችሁ። ዋቴቨር ማለት ነው። አዋሽ ባንክ ስታፍ ማለት አዋሽ ባንክ ውስጥ ሆናችሁ ወደ አፕግሬድ ለማድረግ ወይም ለማሻሻል ስራውን አፕላይ ስታደረጉ የምትመርጡት ነው። ፍሬሽ ግራጁዌት ማለት ምንም የስራ ልምድ የሌለን ሰዎች ናቸው። ስለዚህ ዛሬ ላሳያችሁ የፈለግኩት ከአዋሽ ባንክ ውጭ በሌላ ቦታ ኤክስፔሪያንስ ላላችሁ ሰዎች ናቸው። ፍሬሽ ግራጁዌት ከአሁን በፊት የሰራሁት ቪዲዮ አለ፣ ገብታችሁ ወደ ታች ማየት ትችላላችሁ። ለፍሬሽ ግራጁዌት አሳይቻለሁ። አሁን የማሳየው ግን ኤክስፔሪያንስ ኑሮት ከአዋሽ ባንክ ውጭ ሲሰራ ለነበረ ሰው ነው። ስለዚህ የምመርጠው ነን አዋሽ ባንክ ስታፍ የሚለው ነው ማለት ነው። ደን ይህን ከመረጥኩ በኋላ ሪጅስተር ላለው ማለት ነው። ኦኬ ኢንቫሊድ ኢሜል ፎርም ሜል ኦልሬዲ ኤግዚስት ይለኛል። ኦኬ ኦኬ። ስለዚህ ይህንን ከአሁን በፊት ተጠቅሜበት ሊሆን ይችላል። ይህን ኢሜይል ሌተስ ቼንጅ ኢት ኦር ካፒታል ስላደረኩ ነው ሶሪ ሊሆን ይችላል። ኦኬ ስሞል አድርጋቸው እና ኦኬ ኦኬ ስም ካፒታል ስላደረኩት ሊሆን ስለሚችል እንደገና ሬጅስተር አደርጋለሁ። ኦኬ ኦልሬዲ ያለ ማለት ነው። ከአሁን በፊት ተጠቅሜበታለሁ ወይም የሆነ ነገር ሳስተምር ተጠቅሜበታለሁ ማለት ነው። ወይም በዚህ ኢሜይል ሌላ ስትጠቅሙበታል ማለት ነው። ኦኬ ሌተስ ቼንጅ እንዳለናል። ኢሜይል ትክክለኛ ኢሜይል ነው በነገራችን ላይ የሚጽፈው። ኦኬ ስለዚህ በዚህኛው ኢሜይል ልሞክርና ኢሜይል ያኛው ተጠቅሜበት ስለነበረ ነው ማለት ነው። ስለዚህ በዚህኛው ኢሜይል በሌላ ኢሜይል ስሞክር መጠልኛ ኢሜይል ና ፓስወርድ ኔት እና ኔክስት። ኦኬ ኦልሬዲ አይ ሃቭ ኒው ዩዘር ሬጅስተር ኢዝ ኮምፕሊትድ ይለኛል። ሬጅስትሬሽን ሰክሰስፉሊ ደን ብሎኛል። ታዲያ ከዚህ በኋላ ሎጊን አድርገ አፕላይ ማድረግ እንችላለን ማለት ነው። ሎጊን የምትለዋ ሶሪ ከታች ያደረግኩት ክሊክ ሄር ቱ ሎጊን የምትለዋ ነው ክሊክ ያደረግኩት ካላያችሁኝ። ደን ወደዚህ ሎጊን ወደሚለው እንትን ይመጣል። አሁን እየተጠቀምኩበትን ኢሜይል ተጠቅሜ ሎጊን ማድረግ እንችላለሁ። ስለዚህ ኢሜይሉ ያው ተመሳሳይ ኢሜይል ነው መጻፍ ያለብኝ። ፓስወርድ የኢሜይልን ፓስወርድ አይደለም፣ ቅድም የሰጠሁትን። ቅድም ታስታውሱ ከሆነ ኢፒ ካፒታል አድርጌ ከአንድ እስከ ስድስት ነው የጻፍኩት። ስለዚህ ሳይኒን አደርጋለሁ ማለት ነው። ኦኬ እዚህ ጋ ኢሜይል ተሳስቼ ነው ሰሪ፣ ኢሜይል ላይ በተደጋጋሚ እንትን አደረግኩባቸው ተሳስ እየተሳሳትኩ ሄድኩኝ። ስለዚህ ሳይኒን የሚለው ክሊክ አደርጋለሁ። ኦኬ ወደ አዋሽ ባንክ አፕሊኬሽን ፖርታል በቀጥታ ገባው ማለት ነው። ሎጊን አደረግኩኝ ማለት ነው። ስለዚህ እዚች ጋር ሶስት ላይኖች ይታያቸዋል በግራ በኩል ማለት ነው። ከላይ እሷን ክሊክ ሳደርጋት አድ አፕሊኬሽን ፕሮፋይል፣ ጆብ ሊስት፣ ቪው ዩዘር ጋይድ፣ ቪው አፕላይድ ጆብ ስታተስ ይላል። ምን ማለት ነው? እነዚህ አራቱም የራሳቸውን ጥቅም አላቸው። ኤኒያው አንድ ጊዜ ሎጊን አድርጋችሁ አካውንት ከከፈታችሁ በኋላ በስራዎቹ አፕላይ ማድረግ አፕላይ ያደረጋችኋቸውን የስራ ዝርዝሮች ማየት፣ አሁን ስራ ላይ ኦንላይን ላይ ያሉ ስራዎችን ማየት ትችላላችሁ። አፕላይ ያደረጋችሁባቸው ምን አይነት ስታተስ ላይ እንዳሉ እነዚህ ማየት የምትችሉበት ነው። ለማንኛውም አሁን አፕሊኬሽን አድ ላረግ ስለሆነ አድ አፕሊኬሽን ፕሮፋይል የምትለዋን ክሊክ ታደረጋላችሁ ማለት ነው። ምክንያቱም ገና አፕላይ ላረግ ነው፣ ምንም እስካሁን አፕላይ ያደረግኩ ስራ ስለሌለ ማለት። አፕላይ ካደረግ በኋላ ግን እንዳልኳችሁ ስታተሱን ምንም ማየት ትችላላችሁ። የምትፈልጉትን ፈርስት ኔም ተመሳሳይ ልጻፍ ታየ፣ ሚድል ኔም አልጻፍኩም ነበር ጉተማል ብለውን ቅድም አልጻፍኩም። ላስት ኔም ታስታውሱ ከሆነ ገብሬን ያልኩት። ስለዚህ እንደዚህ ይሄዳለሁ ማለት ነው። ጀንደር ጾታ የሚል ወንድ ነኝ። የራስ ሴት የሚሆናችሁ ሴት። ዴት ኦፍ በርት እዚህ ጋር ዴት ኦፍ በርት ትክክለኛ የራሳችሁን ዴት ኦፍ በርት ጽፋላችሁ ማለት ነው። ኦኬ ሌተስ ሴይ ማይ በርዝ ዴት ኢዝ
በነገራችን ላይ እዚህ ጋር እድሜም አንዳንድ ጊዜ ሊሚት የሚያደርግበት ስላለ ትክክለኛው እድሜያችሁን መጻፍ አለባችሁ። እድሜያችሁ የማይመለከታችሁ ከሆነ ሪጀክት ያደርጋችኋል ሲስተሙ። ስለዚህ ትክክለኛ እድሜያችሁን ትክክለኛ ነው የምትመርጡት ማለት ነው። የታሰኝ ዓመተ ምሕረቱን ልምረጥ። ኦኬ ዴት ኦፍ በርዝ ከሁለት ሺህ ኦኬ 10/10 ነው እየሰጠኝ ያለው ወደኋላ እየተመለሰ ያለው እኔ ላይታይ 2000 ብሎ ጁላይ ኦኬ ጁላይ ቲንቲ ነው ዋናው። ስለዚህ ፎን ነምበር እዚህ ጋር ጽፋለሁ 0912345678 ነው እኔ ብዙ ጊዜ የሚጠቀመው። ሆም ፎን ነምበር ሞባይል ነምበርም ራሱን ልጠቀሙ ችግር የለም መጠቀም ትችላላችሁ። ካላችሁ የቤት ስልክ ካላችሁ ሌላ መጠቀም ትችላላችሁ። አፕሎድ ክሬሽን ዶክመንት አፕላይ ማድረግ እንችላለን። ቹዝ ፋይልስ ለን እዚህ ጋር አፕሎድ ክሬዲሻ ዶክመንቶቻችን አፕላይ ማድረግ ነው። ቹዝ ፋይል ስንል እና ደን ያስቀመጣችሁበት ሞባይላችሁ ወይም ላፕቶፓችሁ ላይ የት ላይ ነው ያስቀመጣችሁት? እኔ ፋይል ውስጥ ነው ዶክመንት ያለኝ። ፋይልስ የሚለውን ክሊክ አደርጋለሁ። ደን ሌ ለእናንተ ለማሳየት ስለሆነ አንድ የፈለግኩትን ዶክመንት ማስገባት እችላለሁ። ቀለል ያለ ዶክመንት ልምረጥ እና ማስገባት እችላለሁ። ሳይዙ ትንሽ ቶሎ እንዳያሳየ ለእናንተ ኦኬችኛዋን ላስገባት አደረግኩኝ። አሁን ሳሚት ማድረግ ይችላሉ። ቪው ሊስት ማድረግ ይችላለ። እኔ አሁን ሳሚት በለው እና ጆብ ሳውንድ ዶት ሳይዝ ዳ ዲ ዋን ቱ ሳሚት አለኝ። የስ አም ሹር አይ ዋን ቱ ሳሚት። እሺ ኔትወርክ ነው ትንሽ እንጠብቅና እንቀጥላለን ማለት ነው። ኦኬ ኔትወርኩ ትንሽ ደከም ብሏል። ኢንፎርቹኔትሊ አጋጣሚ ኔትወርክ እንትን ብሏል በኛል። ትንሽ እንጠብቅና እንቀጥላለን። እኔ ያው አሁን እያሳያቸው ያለሁት የስራ ልምድ ባለው ነው። ስለዚህ ፈርስት ኔም አፕሊካንት ሊስት የሚለው ጋር ማየት ይቻላል ማለት ነው። ስለዚህ ፎን ነምበር አለ፣ ጀንደር አለ፣ እነዚህ ማድረግ ይችላለሁ። እዚህ ጋር ንግባና አድ አፕሊኬሽን ፕሮፋይል የሚለውን ተጨማሪ ፕሮፋይል ጨምር ያለው ማለት ነው። ጆብ ሊስት የሚለው ጋር እስኪ እንምጣ። ጆብ ሊስት ቫካንሲ አቫይላብል ጆብ ሊስት የሚለው ኦልሬዲ አሁን የለም። እሺ ቪዩዘር ጋይድ ጋይድ ላይ ነው ማየት ትችላላችሁ። ጋይድ ላይ ነው እንዴት አፕላይ ማድረግ እንደምችሉ እዚሁ ላይ ስላለ ይኸው ማየት ትችላላችሁ። በነገራችን ላይ አሁን የማሳየዋችሁ እንዴት ነው መምረጥ የሚቻለው፣ እነዚህን መርጠን ምን ምን ማየት እንችላለን። እዚህ ጋር ከመረጥን በኋላ አድ አፕሊኬሽን ፕሮፋይል መጨመር እችላለሁ። ፋይል ዲቴይል አስገብ፣ ክሊክ ሳሚት በተን ቱ ሴቭ ዘ ዲቴይል ኤንድ ክሊክ ቪው ሊስት ማየት እንችላለን። ቱ ቪው ሊስትስ ደን እዚህ ጋር እያንዳንዳቸውን እያቸው አፕላይ ካደረግኩ በኋላ ክሊክ አድ አዘር ዲቴይል በተን ቱ አድ ሞር ዲቴይልስ ላይክ ኳሊፊኬሽን ወርክ ኤክስፔሪንስ ላንጉጅ ኤንድ ሰርቲፊኬት ክሊክ ኦን ዳት በተን ኢፍ ዩ ዋንት ቱ ሞዲፋይ ዘ ሪካርድ እንደዚህ ይህንን ይህን ከፈለጋችሁ ማየት ትችላላችሁ። እኔ ያው እዚህ ጋር እንውጣና አሁን የኔ ኢሹ አይደለም። ኔክስት ላይ ለእናንተ እንድታዩ ቪው ጆብ ስታተስ ስራው ምን ላይ ነው ያለው የሚለውን ማየት ትችላላችሁ። ምን ይለና ዩ ዶንት አፕላይ ፎር ኤኒ ጆብ ይላል። ምንም ስራ ላይ እስካሁን አፕላይ አላደረክም ነው። እኔ ያው አድ አፕሊኬሽን ፕሮፋይል የሚለው ላይ ሶሪ ጆብ ሊስት የሚለው ላይ ልምጣና ይችን ኦኬ ኦኬ ሲስተሙ ላይ ትንሽ አሁን ችግር አለ። ፖዚሽን ስራውን ለማየት ነበረ። ኦኬ ቪው ሊስት እና ቪው ሊስት ውስጥ እንግባና ሽኛ ጋ ትንሽ እንትኑ ላይ ሲስተሙ ላይ አሁን ችግር አለ። አፕሊካንት ሊስት የምትለው
ነው።